በተለያየ ጊዜ ያው አለማችን ላይ የተለያዩ ወረርሽኞች ይነሳሉ፣ ችግሮች ይነሳሉ። ከኤችአይቪም ጋር ተያይዞም ሆነ ከዛ ውጭ ባለው ነገር እስልምና ሰዎችን በሆነ ነገር ስለተጎዱ ስለታመሙ እነዛን ሰዎች ማግለል እንዲሁም ደግሞ እነዛ ሰዎችን እኩል እድል አለመስጠት የስራም የአቅርቦትም የማዳላት ነገርን እንዴት ይታያል? ፕሮፌሰር አቡ ሐሰን ነደው የሚለው ነገር አለ። አበሰ ወተወላ እንጃሁል አማ፣ ለአንድ አይነ ስውር ይሄ የዲሞክራሲ ቁርአን አድልነት፣ ፍትሐዊነት፣ የሰው ልጅ እኩል መሆኑ የሆነ ጉዳት ስላለበት ወይ አይን ስለሌለው ወይ በሽታ ስላለበት መሆን እንደሌለበት ለሰው ልጅ አጠቃላይ ክብር መስጠቱ ይላል አላህ ሱብሓነሁ ወተዓላ። ለአንድ አይነ ስውር ወደ 16 አንቀጾች ወርደውለታል። አብደላህ ኢብኑ ኡሙ መክቱም ይባላል። አበሰ ወተወላ እንጃአሁ ለአዕማ ወማ ዩሪከ ለዓለሁ የዘካ የሚለው አበሰ ወረደው ለአይነ ስውር ሰው ነው። አላህ ሱብሓነሁ ወተዓላ የሰው ልጅ ይሄ ትልቅ ነው ይሄ ትንሽ ነው ሳይሆን ሚዛን አለው የራሱ። ሌላ ረሱል ሰለላሁ ዐለይሂ ወሰለም አብደላህ ኢብኑ መክቱምን የመዲና ኢማም አድርገውታል። ፊ ገዝወቲ ተቡክ በሚሄዱበት ጊዜ የሰው ልጅ እኩል ሰይድና ቢላል ረዲየላሁ አንሁ ከሀበሻ ሄደ ነው በወላጆቹ የነቢዩ ሰለላሁ ዐለይሂ ወሰለም ሙአዝ ነው። በዛሬ አገላለጽ በ21ኛው ክፍለ ዘመን ቋንቋ ማስታወቂያ ሚኒስቴር እንደማለት ነው። ለብዙ ነገሮች ጥሪ ያደርጋል። ለብዙ ነገሮች ለአዛን ብቻ አይደለም። ይሄ የሰው ልጅ እኩልነት ሀታ ሙስሊሙን ክርስቲያን ማግለል አደጋ መድሉነት የሚለውን ነው የገባሁት። እስላም ታሪክ ላይ እኮ እና አመሽ አይነ ስውር ሆነው ብዙ ሀዲስን የዘገቡ ብዙ ተፍሲርን የፈሰሩ የቁርአን ተፍሲር ለየትኛው ምን ያስፈልገዋል? አድል ያስፈልጋል፣ ረህማ እዝነት ያስፈልጋል፣ ሸጃአ ጀግነት ያስፈልጋል። እነዚህ የማይነጣጠሉ የማይገነጣጠሉ የአንድ ሳንቲም ሁለት ገጽታ ናቸው። አሁን ኢማም ኹጥባ ሲያደርግ አይተሃል? ረዥም የሚያደርግ አጭር መጨረሻ ላይ የሚቀራት አያት ኢነላህ የአምሩ ቢልዓድሊ ወልኢሕሳን ይላል ወኢታኢ ዚል ቁርባ። አላህ በአድል ዋናው ፖይንት እዛ ላይ ነው። አላህ በፍትህ ያዛል። ወልኢሕሳን ለሰዎች በጎ መዋል፣ ለየትኛውም ሰው በሰውነቱ ሊከበር ይገባል። ወልኢሕሳን ወኢታኢ ዚል ቁርባ ወይነሃ አኒል ፋሕሻይ ወልሙንከር ወልበግ ሁልጊዜ ይቀራል። ዋናው እዛ ላይ ነው። ይህን በነገራችን ላይ ያስገባው ዑመር ብን አብዱልዓዚዝ ነው። አህለል ቤቶች በሚሰደቡበት ሰዓት ለምን ይሰደባሉ ብሎ አስገባው። ግን በጣም የሚገርም ነው። አላህ በአድል ይሄ አድልነትን ይቃረናል። ሰዎችን አላህ ነው ያሳመመው። በሽታን በራሱ ሰው አያመጣም። ነቢዩላህ አዩብ እኮ በሌላ ህመም ታመዋል። ያንን ሰው ማግለል ከአላህ ሱብሃነሁ ፍትሐዊነት አይደለም፣ አደጋ አለው፣ መሆንም የለበትም። ስለዚህ መድሎ አያስፈልግም። ሰዎችን አሁን ማግለል የሚለው ደግሞ ዶክተር ዙበይር ባለው ከህብረተሰብ ከቤተሰብ እድር ላይ ይሁን ስብሰባ ላይ ይሁን አቀማመጥ ይሁን ምን ላይሆን መለየት የለም። ስራ ላይ ደግሞ ሙያ እስካላቸው ድረስ የሆነ አካል ያንን ሙያ እስከሚወጡ ድረስ ማግለል በጣም አደጋ አለው። ከአላህ ስብሓነ ወተዓላ ጋር ያጋጫል፣ ከፍትህነት ያጋጫል። እንደውም ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው አሉት? ለታመሙ ሰዎች እዘኑላቸው ነው። እስከ ቤታቸው ሄደው ይጠይቁ ነበር። በኸሊፋው በአምስተኛው ዘመን ዑመር ብን አብዱልዓዚዝ ዘመን እኮ ለእያንዳንዱ ለታመሙ ሰው ተቀጥሮለት ስንቅን ትጥቅ የሚያቀብሉ ሰዎች ዘመን ነበሩ። በጣም የሚገርም ዘመን ነው ያ ዘመን። ለየቲሞች እንዲታሰብላቸው አደረገ። ለአካል ጉዳተኞች የመን ላለው ኹራሳን፣ የዛሬዋ ኢራን፣ የቀድሞ የሶቪየት ህብረት ግዛት ድረስ ያለው በአረብኛ ኹራሳን ተብሎ ይጠራል። እስከ ኡዝቤክስታን እስከ ታጃኪስታን ይዛል። እዛ ላለው ለአካል ጉዳተኛ መዝግቡልኝ ብሎ ለእያንዳንዱ ደንወዝ የዛሬው አሁን ሰው በዜግነቱ የሚሰጠው ድሮ ነው ያለፈው ዑመር ብን አብዱልዓዚዝ። ስለዚህ ማግለል መድሎ መሆን የለበትም። ከእስላምም ሚዛን አንጻር ከሌሎች እምነቶች ጋር ይጋጫል። ያን ሰው ማቅረብ ነው፣ መንከባከብ ነው፣ ሕክምና ከሌለው እንዲታከም ማድረግ ነው። የምንበላው አብሮ መጋራት አለበት። ታዲያ ማድና ጋራ ማለት እኮ ነጠላ ዜማ አይደለም። እያንዳንዱ ሰው ማጋራት መቻል አለበት እና በእስላምም ሚዛን የታሙ ሰዎች እንደውም የወንጀል ወንጀሉ ይበልጥ ሊታዘንላቸው ሲገባ ማግልና መድሎ የሚባለው ነገር ትልቅ አደጋ አለው። አላህ ይጠብቃል። አንድ ሰው በደም ውስጥ ኤች አይ ቪ ቫይረስ አለበት ማለት ወይም ደግሞ የሆነ በሽታ ተጠቂ ነው ማለት ያ ሰው የማህበረሰቡ ማለት ሙሉ ለሙሉ ስራ ቢያቆምና ታሞ ቤት ውስጥ እንኳን ቢተኛ ህብረተሰቡ ያን ሰው የማብላት፣ የማጠጣት፣ የመንከባከብ ግዴታ አለበት ማለት ነው። ግድ እንደውም ሌሎች ካልፈጸሙት ፈርደል አይን ይሆናል። ወደ ፈርደል አይን ድረስ ይወርዳል ማለት ነው፣ ይደርሳል። እንደ ፉቃዎቹ ሌሎች ዝም ከተባለ ሁሉም ወንጀል ነገዋል ሁሉም። ስለዚህ ያ የሚሆን ያ ደረጃ ሸሪያ መብት የሰጠውን ሰው ወይ ደግሞ ሀቁ ያለበትን ሰው መስራት እየቻለ
በአድሎ ምክንያት የወይቼቪ አለበት የሆነ በሽታ አለበት ብሎ አድሎ ፈጽሞ እንዳይሰራ ማድረግ ወይንም ደግሞ እነዚህ ማግለል እስኬት ድረስ ይደርሳል ብሎ ያስባሉ። ያንን ሰው ማግለል ሌላው ደግሞ ህብረተሰብንም ያናጋል፣ ማህበራዊ ቀውስን ያመጣል። የዛ ያታመመ ቤተሰብ ይኖራል ሚንከባከብ፣ ከዛም ጋር ያጋጫል። እና ረሱላላህ ሰለላሁ ዐለይሂ ወሰለም ይበልጥ እንዲታዘዝ የሙስሊም ስድስት ሐቆች አሉ እኮ። ከታመመ መቅበር ፈርድ ክፍያ ነው። የሚያጥበው ከሌለ ሁሉን ገላውን ማጠብ፣ ህክምና ሄዶ መጠየቅ። የሚጠይቅ ራሱ አንድ ሰው የታመመ ሰው ሊጠይቅ ሲሄድ ምን ማለት እንዳለበት ምን ማድረግ እንዳለበት ረሱላላህ ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ አስቀምጦታል። ነቢዩ ዐለይሂ ሰላቱ ወሰላም ካላቸው ባህሪ ትልቅ ይሁን ትንሽ ይሁን ከገጠር ይምጣ ሰውነቱ ንጹህ ይሁን፣ የሚገርም ሐዲስ አለ። ሐዲስ ትርምዚ ላይ ዛሂር የሚባል ሰሃባ አለ። እሱ ከገጠር ነው የሚመጣው። ነቢዩ ሰለላሁ ዐለይሂ ወሰለም የከተማ ነገሮችን ይሰጡታል፣ እሱ የገጠር ነገር ያመጣል። ባህሪው ግርጭርጭ ነው። በነገራችን ላይ ገረጋንቲ ነው፣ አይመችም፣ ለብዙ ሰዎች አይግባባም። የእሱን አኽላቅ ነቢዩ ናቸው ሰለላሁ ዐለይሂ ወሰለም ያውቁለት። አንዴ ዛሂሪ ወደ ረሱላላህ መጣ ሰለላሁ ዐለይሂ ወሰለም። የሰው ልጅ ውድ ነው፣ ክብር ነው፣ መናቅ የለበትም። ከዛ እንግል እና ወደ ነቢዩ ሲመጣ ነቢዩ ነጣቸው። ወደ ገበያ ቤት ወደ ገበያ ቦታ ሄደና ከእሱ የሚስማማ ስለሌለ ተክዞ ቁጭ ብሏል፣ ቆሟል ዛሂሪ። ረሱላላህ ሰለላሁ ዐለይሂ ወሰለም ዛሂሪ መምጣቱን ሲነግራቸው ቀጥታ እሱን ፍለጋ ሲሄድ እሱ ተክዞ ቆሟል። ከዛ አልአሪፍ የሚያመጣው በጣም የሚገርም ነገር አልገዛል የሚያመጡት ኔ ነቢዩ ዐለይሂ ወሰለም ከኋላ ቅፍ አድርገው መን የሽተሪ ሀዘል አብዳሉ፣ ይህንን ባሪያ ማን ነው የሚገዛኝ? ልቀቀኝ አላቸው ለረሱላላህ ሰለላሁ ዐለይሂ ወሰለም። ነቢዩን ማነቃነቅ አይቻልም። በጣም ሸጃ ጀግና ናቸው፣ ደፋር ናቸው፣ አዛኝ ናቸው፣ ሐሊም ናቸው። በሰው ልጅ ጥሩ ነገር የምትለው ነገር በሙሉ በረሱል ላይ ይገኛል። በነገራችን ላይ 26 ገዝዋዎችን አድርጎ ኢብኑ ኢስሐቅ እንዳስቀመጠው ኢብኑ ሂሻምም በእጃቸው የተገደለው አንድ ሰው ብቻ ነው አዛኝ ከመሆናቸው። እሱም ለመግደል ሲመጣ ከልጅነቱ መጥፎን እያነበረው ሙሐመድ የምገለው እኔ ነኝ ሲል በላ አክቱለነሁ አነ እኔ ነኝ አሉ። ኡበይ ብኑ ኸለፍ ይባላል ፊ ገዝወት ይሁድ። አዛኝ ስለሆኑ ነው ረሱል ሰለላሁ ዐለይሂ ወሰለም እንጂ ሸጃ አለ፣ ራህማ አለ፣ ሒልም አለ፣ ቸርነት አለ። ለሰው ብቻ አይደለም በአጠቃላይ ለእንስሳት ያዝናሉ። አረ ከዚህ በፊት የግመልን አይን መጥረግ ማለት እንባን ማበስ ማለት ማለት አንዴ እኮ ኸይበር ረሱላ ሰለም አንድ ዘመቻ የይሁዳዎች ዘመቻ ደርሰው ሲመንትን መጥተው የተከተለቻቸው ድመ ነበረች። ይሄ ሐዲስ ነው ቅሳ አይደለም። ሌይ ላይ ሲነሱ ሻላቸው ላይ ተኝታለች። እሷን ላለመቀስቀስ ሻላቸውን የቆረጡበት አለ። ሐዲስ አልቡኻሪና ሙስሊም ላይ እኮ ውሻን አጠጥታ ጀነት ገባሽ ነው። የሰውን ልጅ ያበላ ያጠጣስ? ወለቀድ ከረምና በኒ አደም፣ ድመትን አስራ ጀሃነም ገባች። ይህ ቂሳ አይደለም ሐዲስ ነው። እና ዛሂሪ ወደ ዛሂሪ ስንመለስ አላነቃነቃቸው፣ እንዲህ ብሎ ሲያይ ረሱላላህ ናቸው። ዋልዘቀ ዛህረሁ አላ ዛሂሪ አላ በጥኔ፣ ጀርባን ወደ ነቢዩ ያስጠጋ። ሱብሓነላህ፣ በጣም የሚያጅበው አንድ ትልቅ አሊም አለ ዘመናችን ስሙን ልጠቅሰው፣ ይህ ሰው ከገጠር የመጣ ነው፣ ላብ አለበት፣ ሰውነቱ ጠረን ሊኖረው ይችላል። የረሱል ጸዳል፣ የረሱል ሚስከል አንበር፣ የነቢዩ ጀማላ ውበት አቻማ ይገኝለት ነው። ሁሉ ነው የሄዱበት ይሸታል። ላባቸው ከሽቶ በላይ ነው። ሙስሊም ሩመይሳ ታጠራቅመው ነበር። እሳቸው ግን ወደ እሱ ጠጋ አሉ። ሱብሓነላህ፣ እቅፍ አድርጉ ሳይጠየፉ። ከዛ እኔ እኮ ርካሽ ነኝ፣ እኔን ማን ይገዛሃል ሲላቸው፣ አንተ ዒንደላሂ ጋሊ፣ አንተ እኮ አላህ ሱብሓነሁ ወተዓላ ዘንድ ውድ ነህ። ለካ ውድ ነገር አለ ቦታው ርካሽ ነው። ለዛ ነው ርካሽ ሆንኩ። ውድ አለ፣ ረሕማ አለ፣ አድል አለ። ጀግንነት ወደ ጭካኔ እንዳያዘነብር ረሕማ ያስፈልጋል። ረሕማ ደግሞ ልፍስፍስ እንዳያስፈልግህ እንዳያደርግህ ሸጃ ያስፈልጋል። የአራት ዓመት ህፃን ሊደፍሩ 10 ዓመት እስር ቤት ባለ ማለት ነው። ይቀልድ ነው፣ እስላም እንትን አይለውም። ረሕማና ሸጃ በሁለቱ መካከል ፍትህ ያስፈልጋል። ሰው እርምጃም ሲወስድ ለፍትህ መሆን አለበት፣ ሲያዝንም ለፍትህ መሆን አለበት። ያለ ቦታው ፍትህ ደግሞ ጭካኔ ይመጣል። የዑመር ክፍለ ዘመን በጣም የሚያጅም ለዚህ እኮ ነው ነቢዩ ሰለላሁ ዐለይሂ ወሰለም ዘይነበል መኽዙሚያ በምትሰርቅበት ጊዜ ኡሳማ እንትን ሽምግልና ሲላክ በሌላ ለማካካስ አንገበገባቸው። ይሄ የፍትህ መጨረሻ ነው። ልጄ ፋጥማ እንኳን ብትሰርቅ እቆርጣታለሁ። ለምን? የይሁዳዎችን ያጠፋቸው ፍትህን በማዛባታቸው ነው። እና ሰይድና ዑመር የፍትህ ዘመን ትዝ ይልሃል። አንዱ ጂሃድ ላይ እጁ ተቆርጧል፣ እንደዚህ እንትን ነገር አለው። አፍሮ እጇን ይደብቃል፣ ቀኝ እጁን አምጥተህ ምግቡን። ምን አይነት ነፍስያ መግደል ነው? ተስኬት ነፍስ ማግራት። ምግቡን በእጅህ እስካልቀላቀልከው ድረስ አልበላም አሉ ሰይድና ዑመር። ትልቁ ኸሊፋ ፈርቶ ወደ ኋላ ሲል፣ ስለዚህ
ያን አደረገ ሰይድና ዑመር በሉ እንደው መዳህኒታችን ነው የሚል ዘገባም አለ። ምን ለማለት ነው? ህብረተሰብን መነጠል የታመሙ ሰዎችን ማዘን ሲገባን ማግለል ትልቅ አደጋ ነው። ትልቅ ወደ ዙልም ያደርሳል። ከረሱል ሰለላሁ ዐለይሂ ወሰለም አላህ ሱብሃነ ወተዓላ ዘዱ ካለን ጋር ይጋጫል። ማዘን፣ ማቅረብ፣ መንከባከብ ብንችል ሄደን መጠየቅ ይበልጥ ማቅረብ አለብን። ለምን ሲባል ሁበላ የአላህ ውዴታ ለማግኘት የነቢዩ ሰለላሁ ዐለይሂ ወሰለም ትእዛዝ ለማክበር ይሄ ነው ማለት ነው። በጣም ደስ ይላል። እና ለሁሉም ሊያስተምር የሚችል ነው። ከነቢዩ ሰለላሁ ዐለይሂ ወሰለም ሀያት ጀምሮ እስከ ሰሃባ እስከ ኸሊፋዎቹ ድረስ የነበረው የማቅረብ እስላማዊ እሴት ትልቅ ነበረ። የተጎዱ ማህበረሰቡ የሚያገላቸውን ሰዎች አቀፈው ጭምር ማህበረሰቡ እንዲቀበላቸው የማድረግ ትልቅ ታሪኮች ናቸው ያለፉት ማለት ነው። ኦመር አብዱላይዝ ኢንተርቪው ካረከኝ አንድ ቀን እናወራለን። ኢንሻአላህ በሰፊው እናወራለን። ኢንሻአላህ ዶክተር ልመለስና ማህበረሰቡ ውስጥ ያሉ ከኤችአይቪ ጋር ተያይዞ ሆነ ከሌሎች ጋር ተያይዞ ያለው የማግለልና መድሎ ምክንያቶቹ ምንድን ናቸው? ምን አይነት አስተሳሰቦች ስላሉ ነው? ምን አይነት ችግሮች አሉ ብሎ ስለሚያስብ ነው? ዋነኛ ምክንያቱ የአዌርነስ ወይም ደግሞ እውቀት አለመኖር ነው። በተለይ አሁን እንደው ያው ሶሻል ሚዲያም ፌስቡክም ምንም ቴሌግራምም ሁሉም ነገር እየሰፋ መጥቶ ሰው ጋር ተደራሽ እየሆነ ነው። ቅድምም ያው ለማንሳት የሞከርኩት ነገር ነው። ተወራ ና እንደ መሰልቸት ሆኖ እንደ መናቅ ሆነ ደግሞ በሽታው። አሁን ያለው ሁኔታ በቃ ሰው በጣም እየናቀ ነው ያለው። በቃ ሚዲያም ብዙም ትኩረትም እየሰጡ አይደለም። እና እሱ ይሄ አዌርነስ ወይም ደግሞ እውቀት አለመኖር ከፍተኛው ቦታውን ይዛል። ማግለልና ለመድሎ ማለት ነው፣ ለማዳለትና ለማግለል። ተኛ እንዳልከው ሴቶች ይደፈራሉ፣ በዛ ምክንያት ይይዛቸዋል። ሶስተኛ የህክምና ባለሙያዎች ህይወት እናተርፋለን ብለው ሰው ለማዳን ብለው የሚያደርጉት ሂደት ውስጥ ይያዛሉ። እነዚህ ሶስቱ ናቸው። እንግዲህ እነዚህ ላይ ሊፈርድ የሚችል ወይም ሆኖ ጥፋተኛ ሊያደርጋቸው የሚችል ማህበረሰብ ክፍል የለም። አራተኛው ጋር እንንጣና በዝሙት ምክንያት ወይም በዚና ምክንያት የሚያዙ ሰዎች አሉ። ሰው ወንጀል የማይሰራ አለ ወይ? ወንጀል ሰራ ወይ አላህ ለመግፊራ ሊያመጣለት ይችላል። የሚቀመጡ ነገሮች እርስዎ በሚገባ ያበራቸዋል ብዬ አስባለሁ። ሰዎች አንዳንዴ ከአህዋሉ ሲመጡበት ምክንያት አላህ ወደ መስመር እንዲመለስ ፈልጎት ሊሆን ይችላል። እና ሰው የሆነ ጊዜ በሰራው ስህተት ብቻ ስለያዘው እንደ ኃጢአተኛ እንደ ወንጀለኛ መታየት አለበት ወይ? እንደዛ ታይቶ በጥፋቱ ነው ተብሎ ሊፈረድበት ሊገለል ይገባል ወይ? ምን ይላሉ? ጥሩ ንግግር መድኃኒት ነው አሉ፣ ማለት ሰደቃ ነው አሉ። መን ካነ ዩእሚኑ ቢላሂ ወልየውሚ ልአኺር ፈልየቁል ኸይረን አው ሊየስሙት፣ በአላህና በመጨረሻ ቀን የሚያምን ጥሩ ነገር ይናገር ወይም ዝም ይበላሉ። ወመን ካነ ዩእሚኑ ቢላሂ ወልየውሚ ልአኺር ፈልዩክርም ጃረ፣ በአላህና በመጨረሻ ቀን የሚያምን ጎረቤቱን ያክብር፣ በአላህና በመጨረሻ ቀን የሚያምን እንግዳውን ያክብራሉ። ምን ለማለት ፈልጌ ነው? እንደው ልጆቹ ብቻ ሳይሆን ነቢዩ ሰለላሁ ዐለይሂ ወሰለም የታመመን ሰው በዚህ ምክንያት ነው እንዲህ ስላደረገ ነው ብሎ እንትን ማለት አልተጠየቅም። ይሄ ብርበራ ውስጥ ይገባል። ሰው ከታመመ በኋላ እዘንለት ነው አሉት ረሱላህ ሰለላሁ ዐለይሂ ወሰለም። የታመመበትን ምክንያት ጸጉር ስንጠቃ ውስጥ ግቦል አሉ ነቢዩ ዐለይሂ ወሰለም። እንደውም ለተከበረ ሰው በተዋረደበት ዕለት እዘኑለት። ትላንትና ጤነኛ የነበረ የሚንቀሳቀስ የነበረ ሰው ያልጋ ቁራኛ ከሆነ እዘንለት ነው እንጂ በዚህ ወንጀል ምክንያት ነብላ አዩብ ዐለይሂ ሰላም መታመም ሁሉ በነገራችን ላይ እኮ ያ እኛ ከታመመው ሰው በላይ ሆነን ላይሆን ይችላል፣ ተሽለን ላይሆን ይችላል፣ ወንጀላቸውም ሊራገፍ ሊሆን ይችላል። ነብላ አዩብ ዐለይሂ ሰላቱ ሰላም አንዳንዶቹ 18 ሌሎቹ 8 ዓመት ያልጋ ቁራኛ ሆነዋል። የሚጠይቃቸው እስኪጠፋ ድረስ ሰው አንድ ዓመት ሊጠይቅ ይችላል፣ ሁለት ዓመት ወር ሊጠይቅ ይችላል። ነቢዩ ዐለይሂ ሰላቱ ሰላም ይታመማሉ ያላቸው ሲያቃስቱ፣ አዎ የእናንተን ህመም ሁለቱን እጅ ይታመማሉ፣ ስለዚህ ሁለት አጅር ቢኖሩት ነው አላቸው። ነዓም አሉ ረሱል ሰለላሁ ዐለይሂ ወሰለም። ሰው የሚታመመው ወንጀሉ ይራገፍለት ደረጃው ከፍ ሊደረግለት እንጂ በታመመ ሰው ላይ ምላስን ማስረዘም አደጋ አለው፣ እዘንለት ነው። ነቢዩ ዐለይሂ ሰላቱ ሰላም እኮ ከዓባን ሲያስከፍቱ ሁሉም ቤት የገባ አማን ነው አሉና አባ ሱፊያን ቤትም የገባ አማን ነው አሉ። ለተከበረ ሰው በተዋረደበት ለዘለት አባ ሱፊያን ማለት ጨካኝ የነበረ ወደ ሰባ ሰሃቦች የተገደሉት አንድ በሱ ነው።
ሌሎችም ቢኖሩበትም ማለት ነው ኡሁድ ዘመቻ እና ሙሳ ኢብኑ ዑመይርን ማንረሳል እና ሐምዛ ማንረሳል ሐንዘላን አብዱላህ ኢብኑ ጃሽ ማንረሳል ረሱላህ ሰለላሁ ዐለይሂ ወሰለም አላስተውሱም ያንን አዘኑለት ሁሉም በቤቱ የገባ ማናውልና አባ ሱፊያን ቤተ ገባ ሲሉ አጅብ ንግግር ነው ንግግሩ ግድግዳ ፈርሳል በትል እንዲያ ጋራ ያፈርሳል በእንጃላ ተሳነሽው ነው እንደኛ ድሮ ተብተን እንጂ ነብዩ ሰለላሁ መሐመድ ወንድም ልጅ እሱ እኮ ድሩን ፍትሃዊ ነበር አላቸው ለረሱላህ ሰለላሁ ዐለይሂ ወሰለም በጣም ይገርመው ሳዕድ ኢብኑ ወቃስ ወሰይድና ዑመር ዘመን ቃዲሲያን የዛሬ ፐርሺያን በሙሉ ሲያስከፍቱ የፐርሺያው የኪስራ ኪስራ የሚባለው ፐርሺያ ላይ የሚሾም መሪ በሙሉ ኪስራ ይባላል ሮም ላይ የሚሾመው ቀይሰር ይባላል አቢሲኒያ ሀበሻ ላይ የሚሾም መሪ በሙሉ ነጃሽ ይባላል ሱጤህን ያስቀምጣሉ የኪስራ የንጉስ ልጆች ናቸው ወደ መዲና መጥተው ዘለላምባቸውን ሲያፈሱ ሰይድና ዑመር ሰይድና አሊ ምናሉ ለተከበረ ሰው በተዋረደበት ለተዘንለት አንዷን ንጉሱን ልጅ ገዛላ ለልጄ ለሐሰን ለሁሰይድ አጋባታለሁ አሉ አህለል በይት የረሱልን ቤተሰብ ዘይነል አቢዲንን ወለደችላቸው ሰይድና ዑመር ደግሞ አንዷን ሴት ልጅ ለልጄ አሉ ሌላውም አንድ ትልቅ ሰሃባ ተዘወጀ ምን ለማለት ነው ለታመመ ሰው ማዘን ነው ሌላ እንጂ በዚህ ምክንያት ነው በዚህ ምክንያት ነው ብሎ ምላስን ከማስረዘም አላህ ነጃ ይበላል ምላስ የሚባለው አደጋ አለው ምላስ ምንድን ነው ስጋ ነው ነገር ግን የክስሩ ለአዝም ይላል ሻይሩ ያለግባብ ከተጠቀመበት አጥንትን ይሰብራል ለታመሙ ሰዎች አብሶ እንደዚህ አሁን ቀደም ዶክተር ያለውም ያመጣሉ ብቀላን ያመጣል ሰው የተበደለ ሰው ኢማኑ ጠንካራ ካልሆነ የሰውን ልጅ የኢማን ሉጋን ነው የሚቆጣጠረው ሸሪዓ ቢታወጅ እንኳን 99 የወንጀል መድረሻዎችን ይዘጋል ሙሉ ለሙሉ የሚቆጣጠሩ ይላል አንድ ፕሮፌሰር የሰው ልጅ ኢማን ነው ጨለማን ተገነም ሸሪዓው አልደረሰባቸው ነገሮች በሙሉ ኢማን ነው እና ኢማን አለው ሰው ምላሱ እንደፈለገ ይናገር ምላስ አደጋ አለው አንድ ሰው በተናገረው እኮ 70 አመት የሚያስፈጅ ጀሃነም ይወረወራል አረሰላስም እንዲህ ለሚናገሩ ሰዎች የሰማ ሰው ደግሞ አደብ ማስያዝ አለበት ተው ማለት አለበትና ማዘን ነው የሚያስፈልገው ለዛ ሰው እንጂ በዛ ሰው ላይ ምላስን ማስረዘም አደጋለው ሌላውን ዶክተር ዙበይራ ነው ከሸይጣን ጋር የሚያያዙ በነገራችን ላይ በአሁን ሰዓት ከሸይጣን ጋር ማያያዝ ነገር የለም እንቀራለን የሚሏል እነለዚህን የሽተሩ ነቢ አያትላ ሰመነን ቀሊላ ራስም ታታመምኝ ካለ ስህር ተደርጎበት ነው ይላል አሁን በሳይኮል ገና ለገና በቃ ሳይታመም ታመምኩኝ ይላል በየቦታው ለመቅራት ተብሎ የሆነ ቁርጥባት ሀኪም ቤት ለሚያስፈልገው ነገር እኮ ሀኪም ቤት መሄድ ወንጀል አይደለም የረሱል ሀዲስ አለ መመርመር ወንጀል አይደለም ለየትኛውም በሽታ ሁሉ ነገር ከሸይጣን አያይዙ የሰውን ገንዘብ መብላት አደጋ አለ ሁሉ ነገር ከሸይጣን አያይዝም እና እንዲህ ላመማቸው ሰዎች አንዳንዶቹ ደግሞ አይ ሸይጣን ነው እንዴ የሆነ ነገር ሀታ ሌላ ከባድ ካንሰሩን ካሚኖርበር ካንሰር ማለት ጂኒ ነው ስለዚህ ናኔ እንትን አድርግላለሁ ይላል ዱዓ ይሰራል በነገራችን ላይ ግን ሐላፍትና መውሰድ እዛ ሐኪም ቤት አትሄድ እኔ እቀራልሃለሁ እንዴ ይሄ በጣም አደጋ አለ ሁሉ ነገር ከሸይጣን የሚያያዩ ሰዎች ብዙዎቻቸው አጭበርባሪዎች ናቸው የሰውን ገንዘብ አለግባብ ለመብላት ይህን ሲባል ዱዓ ይሰራል ሰደቃ ይሰራል ቁርአን ይሰራል አለግባብ ከተጠቀምንበት ግን አይሰራም ለዚህ ነው ታላቁ ዓሊም ሰላሁዲን አልዩቢ ኢማም አልገዛሊ 450 ዓመት አካባቢ ብዙ ደረሳዎች ብዙ ዓሊሞች ንጉሶች አገብዷቸው ሆነው ቁርአንን ሐዲስን መነገጃ ሲያደርጉት ነው ከዛ በኋላ እነ ገዛሊ ያወጡት በጣም ዘመኑን የቀየሩት እና ሁሉ ነገር ከሸይጣን ባናያይዘው ጥሩ ነው ሸይጣን እንዳይመጣ የራሳችን መፍት መጠቀም የታመመ ሰው ዱዓ ያድርግ ሐኪም ቤት ሄዶ ዶክተር ጋር መመርመር ለየትኛውም ነገር ክልክል አይደለም ይሄ ምንም ክላፍ የሌለው ነገር ነው ማለት ነው እሱ ነው ከሸይጣን እሱ ልምድ ስላለው ሐሪማዎች ደግሞ ማሻአላህ ይበል የሚያስብል ነው እንደዚህ አይነት ዶክተሮችም ዶክተር ዙበይር ደግሞ ሌላ አሁን በዚህ ህክምና ብቻ ሳይሆን በሌላውም ነገር ብዙ ሙስሊሞች አሉ ብዙ ሰዎች መፍት የሚፈልጉ በሽታዎች አሉ በአሁን ሰዓት ያብለጨለጨ ሁሉ ወርቅ አይደለም ብዙ ዶክተር ነው የሚል ስላለ እሱ ደግሞ ወንድማችን ስለሆን ትክክለኞቹን ስለሚያውቃቸው እንደው አብደልገኒ ሌሎችንም ለአንዳንድ ነገሮች ማቅረቡ ወሳኝነት ሐሪማ ጠቅላይ መሆን አለበት መንፈሳዊ ብቻ አይደለም ሰው ጤንነት ይፈልጋል ጥሩ ዶክተር ለሚፈልግ ሰዎች እነሱ ስለሚገናኙ ይህ ነገር በጣም ደስ ብሎኛል ለማለት ነው ኢንሻአላህ ወደ ዶክተር ሁሉም የራሱ ወንጀል አይነት አለው ግን አንዳንድ ወንጀሎች እንደዚህ ቋሚ የሆነ በሽታ ላይ ወይ ደግሞ ነገሮች ላይ እንድንወርቅ ያደርጋሉ ያኔ ማህበረሰቡ ምን ማድረግ አለበት የሚለው በግል ስለሚያሳስበኝ ጭምር ነው ያነሳሁትና ዶክተር ዙቤር ወደ አንተ ልምጣና ሁለት ነገር ነው ያለው ማህበረሰብ ላይ አንድ ኤችአይቪ በደም ውስጥ ያለ ሰው አለ ወይም ደግሞ የሆነ በሽታ ያለበት ሰው አለ ከዛም ማህበረሰቡ አለ
ለማህበረሰቡ እናስተምረው እንዳያገል ነው አድሎ እንዳይፈጸም ነው እንዲንከባከባቸው ነው እንዲያቀርባቸው ነው ለነሱ ደግሞ ለናስተምር የሚገባው ነገር ተነካሪ ሊሆን ይችላል እና ያለውን ኤቲቪርማቸው ያለውንም ሊሆንም ሌላ አይነት በሽታዎች ያሉባቸው ወገኖች አድሎና መገለሉን እንዴት ሰብረው መውጣትና መወዳደር ይችላሉ በራሳቸው አቅም እንዴት ማድረግ አለባቸው ተስባላችሁ ገቢ ከበሽታ ማርፎ ኢኮኖሚም ፖለቲካም እንዳገር ደግሞ ብዙ ጫና የሚፈጥር በሽታ መሆኑ ያው የታወቀ ነው። ምክንያቱም ቅድም እንደገለጽኩት ነው እነዚህ ኤችአይቪ ያላቸው ሰዎች የማይሰሩ ከሆነ ቁጭ የሚሉ ከሆነ የሚገለሉ ከሆነ እነዛ ሰዎች አንድ ቁጭ በማለብታቸው የሚሰራውን ሰው ነው እየጠበቀ ያሉት። ሁለት ደግሞ ፕሮዳክቲቭ የነበረ ሰው አሁን ገበሬ ሊሆን ይችላል በተለያየ ሙያ ዘርፍ የተሰማራ ባለሙያ ወይም የተለያየ ነገር የሚሰራ የተለያየ ብዙ ነገር የሚፈበርክ የሚያስተዳድር ሰው ሊሆን ይችላል ያ ሰውና በዚህ በማግለል ብቻ በመወገዱ በተዘዋዋሪ ኢፌክቱ አገር ላይ ነው ኢፌክቱ እኔ ላይ አንተ ላይና ሁሉም ሰው ላይ ነው የሚሆነው እንትን ማለት ነው። እና እንዴት ሰብረው መውጣት ይችላሉ ለሚለው በተለይ ስፔሲፊክ ወደዚህ ወደ ኤችአይቪው ስንመጣ ፕሮግራሙ ጥሩ ተደርጎ ነው የተሰራው። በየሶስት ወሩ እየመጡ በየስድስት ወሩ በየሶስት ወሩ እየመጡ መድኃኒታቸውን ይወስዳሉ። መድኃኒታቸውን ሁሌ በሚወስዱበት ሰዓት እዛ ሰርቲፊኬት ያላቸው ምን ምክር ምን መናገር አለባቸው የሚያውቁ ባለሙያዎች የሚሰጡት ምክር አለ። ስለዚህ እነዚህ ኤችአይቪ ጋር በደማቸው ያለ ሰዎች ሁሉ ጊዜ ሩቲንሊ መከታተል አለባቸው ማለት ነው ክትትላቸው። ምክንያቱም በሄዱ ቁጥር ምክር ያገኛሉ። የሌላ ሰው ደግሞ ኤክስፒሪያንስ ቅድም ተናገርኩት የሌላ ሰው ኤክስፒሪያንስ ያገኛሉ። ምክንያቱም እዛ የታመመም ሰው ማን ነው በሽታው በደም ውስጥ ያለ ሰውም ስለሚያገኙ የምክክር እንትን አገልግሎትም ያገኛሉ ማለት ነው። ስለዚህ በየሶስት ወሩ ራሳቸውን አፕዴት ያደርጋሉ ማለት ነው። ራሳቸውን ስለ በሽታው ግንዛቤ እና መቋቋም እንደሚችሉ ማለት ነው። እና ምንም አይነት ነገር መስራት ይችላሉ ኢትዮጵያ ያለበት ሰው ምክንያቱም 30 አመት 40 አመት ከዛም በላይ እንግዲህ የኖሩ ሰዎች ያስመሰከሩ ሰዎችም ስላሉ ማለት ነው። እና አንድ ይሄ ነው። ሌላው ፕሮግራም አድርጎ ዴይ ቱ ዴይ አክቲቪቲ ፕሮግራም አድርጎ መቀጠል ነው። ኮንስታንትሊ መድኃኒታቸውን ደግሞ ሰዓት ሳያዛንፉ ሳይቀንሱ ሳይዘሉ ምን ሳይሉ መድኃኒታቸው መውሰድ ነው። ምክንያቱም አንድ ቀን ሚስ ባደረጉ ቁጥር ቫይረሱ ተከማችቶ ነው የሚያድረው ፋታ የለውም። ይሄ ደብል ደብል የመባዛት አቅሙ በጣም ኃይለኛ ነው። እና የሚወስዱት መድኃኒት የሚወስዱት እንትን ሰዓቱን የጠበቀ መሆን አለበት። አመጋገባቸውን በትክክል መሆን አለበት። ሰዓቱ ተመሳሳይ መሆን አለበት። መድኃኒቱ የሚስማማውን ምግብ ነው መብላት ያለባቸው። ከተለያየ እንትን ከተለያየ ሱሶች ደግሞ ነጻ መሆን አለባቸው። ከሲጋራም ከዘጠኝ የመሳሰሉት ማለት ነው። እና ከዚህ መራቅ አለባቸው። እንደ ማንኛውም ሰው መስራት ይችላሉ፣ መለወጥ ይችላሉ። ተለውጠውም ሌላ ሰውን መለወጥ ይችላሉ። እና ይሄናም ነው መጠንከር ይችላሉ ማለት ነው። ከዛ በተረፈ ዱዓ ማድረግ ነው። ኡስታዝም እንትን እንዳሉ ዲኑ ላይ በደንብ መግባት ነው። አምስት ወቅት ሶላታቸውን በደንብ መስገድ ነው። ማባት ኡስታዝም ይጨምሩታል። ለምንድን ይሄ አዘይንድ ዱንያ ነው። ሰባ አመት ነው የሚኖረው። እና እንደ አጋጣሚ ኤችአይቪ ተባለ እንጂ ዛሬ ኤችአይቪ ይዞ ነገ ሌላ ሰው በመኪና አደጋ ሊሞት ይችላል። አይደለም ሞት ሁሌ አለ። እና ኤችአይቪ ያዘው ሰው
አንተ አላስከምና አትሞት ማለት ሁሉ ነፍሲና ዛይቀቱል ሞት ስለሆነ ሁሉም ሰው ሟች ስለሆነ ተጫላቅም ወደ ዲን የሚያቀርብ ነው ሆነ ያለበት ጥንካሬ ነው ይሄ በሽታ መኖሩ ነገ ሞት ያለብኝ ሰው ነኝ የሚለው እንዶ ሞር ሊያስታውሶ ይችላል አንዳንዴ ሰው ሲታመም ኡስታዝ እንትን እንዳሉት አለ አንዳንዴ የሚታመም ሰው አላህ የሚወደውም ላስት ማስተማርም ሲፈልግ እንደ መማሪያም እንደ እንትንም ሊጠቀም ይችላል ይሄን ካወቀ በኋላ ብዙ ሰዎች አሉ ተውባ የሚያደርጉ ወደ አላህ እንደመጥጊያ ምክንያቱም አብዛኛው በግብረ ስጋ ግንኙነትና መጥፎ ቦታ ዲኑ ማይፈቅደው ቦታ በመዋል ነው ይሄ ነገር የሚከሰተው። ይሄ ነገር ከተከሰተ በኋላ ግን ቆም ብሎ እንዲያስቡም የማረግና ይሄን እንደ እንት እንደ መሸጋገሪያም ካለባቸው ከመጥፎ ወደ ጥሩ ከዲን ከሌለው ወደ ዲን ወደ ሶላት ወደ ዱአ ወደ ምን እንደ መሸጋገሪያ ሰበብ ነው ማረግም ያለባቸውና ተስፋ መቁረጥም የሚያስፈልግም አንድ ላይ መኖር ይቻላል። እና ደግሞ በቃ ወደ ዲኑ በተጠጉ ቁጥር ሌላ ሰውም ደግሞ ያስተላልፉ ስለሚጠነቀቁ ማለት ነው ጥንቃቄውንም ስለሚያደርጉ ስለዚህ በዛ ልክ እንትዋል ኢንሻአላ። ዶክተር እንዴት ሰብረው መውጣት ይችላሉ? ማለት ማህበረሰቡ የሚያደርግባቸውን የሚለውን ነገር ራሳቸውን ማጠንከር አለባቸው፣ ህክምናቸውን በበው መውሰድ አለባቸው፣ ስራዎቻቸውን መከተል አለባቸው። ማሳመን ይጠበቅብሃል። አንዳንድ ጊዜ የሆኑ ሰዎች አትችልም፣ ይሄን ነገር ማድረግ አትችልም የሚለውን ነገር ሲያመጡ እነሱ ከራሳቸው ፍላጎት ከራሳቸው ራስ ወዳድነት ሊሆን ይችላል፣ ግን የተባለው ሰው የተሻለ ሰርቶ እነሱን ማሳመን ለእሱም አምሳያዎች አራያ መሆን ይችላል የሚል እምነት አለኝ። ወደ ኡስታዝ ልንጣና ይሄንን ራሱን ጉዳይ እናንሳውና በሰሐቦችም ታሪክ ላይ የነበረው ነገር አለ ዝለይብንም ጨምሮ ማንሳት የምንችላቸው ነገሮች አሉና እስቲ ከነዛ አንጻር እዩትና አንድ ሰው በሆነ ነገር በመታመሙ ይሆናል የሆነ ጉድለት ስላለበት ይሆናል ወይ ደግሞ እሸይ ደግሞ ስላለ ነው ይችላል ማግለልና መዝሎ በሆኑ ሰዎች ይደርስበታል። ከዛም ያንን ሰብሮ ለመውጣት ምን ማድረግ አለበት? በታሪክ ከቀደሙ ሰዎችስ ምን አይተዋል? በዚህ ዙሪያ ዶክተር እንዳለው ለጥንካሬ መንስኤ ነው መሆን አለበት፣ ለመጠንከር መሆን አለበት። لا تقنطوا من رحمة الله على الله سبحانه وتعالى كان يزنت تصفان التكرد لها تصفان مقرطة دقال سلزي سووش عندهم تاكا عون يتنبر شاقرات جنلي بطاي عندهم بناك عربو براسات جن سنتو سونو يسوان عرايا هونو يسوان نقر بطا عمو ميقر بني بزو انتنا لا تصنو لا تصنو قن يعو عين سورنات قنات مسلم بزو تشاكو انا سووش ليلة مسالة لنا ترمزي انا عمش ስንትና ስንት ሰዎች እስር ቤት ገብተው ተገለው ራሱ እስከ 20 ቮሊዮ ጻፋል ማለት 20 ሙጀለድ ጥራስ ይጻፋል። ተገለለ ሊገረፍ እስር ቤቱ ምንድነ ሲባል ለኔ ጀነት ነው ሪያድ ነው አለ። ሱብሃንአላህ ሰው በሚገለልበት ጊዜ ለሌላው ቁዱአ ምሳሌ ተምሳሌት እንዲሆን መጠንከር አለበት። እስላም ደግሞ ተስፋ ያው ወደ አላህ መመለስ ተውበት ማድረግ ወደ ኢማን መመለስ አስፈልጋል። ነብዩ ሰለላሁ ዐለይሂ ወሰለም ሚያጅበይ ነው ባሁን ሰዓት እንደው በየቦታው ሲወራ በእጆች ግኝ ይዞ አሉ በሳይ ሐዲስ ላይ ቂያማ ሊቆም ሰዓት ቢቀሩ ሰዓት የሚባለው በአረብኛ 60 ደቂቃ አይደለም ማይክሮ ሰከንድ ሚሊ ሰከንድ ሊሆን ይችላል። ያችን መትከል የሚችል ከሆነ ይትከል። እንዴ ቂያማ ሊቆም እኮ ነው ዓለም እንዳልነበር ሊሆን ነው የሚል ነገር ማምጣት የለበትም። አይምሮን ክፍት ማድረግ የለበትም ለመጥፎ ነገሮች። ለዚህ ደግሞ መፍትሄው ከሳሊዎች ነው። ለሰዎች ምላስ ክብደት የሚሰጡ ሰዎች ያብዳሉ። በኒ አደም ያሳብዳል እንዳንዴ ካልተጠነቀቅ ነው። ኢብኑ ሐዝም ስለ ስፔን ጻፉበት ታሪክ ሙጠልሰም የሚባል ኪታብ አላቸው። አንደሉስ ስፔን ማለት እስከ 800 እስከ 800 ከመናን በሙስሊሞች ቁጥጥር የነበረ ነው። አሁን የስፔን ከተሞች እኮ የሞሮኮ ሙስሊሞች ናቸው። ውዱ ማድረጊያቸውን ገላቸው የሚታጠቡበት ቦታ በሙሉ ሙስሊሞች ናቸው ያሰለጠኗቸው። ምን በ17ኛው ክፍለ ዘመን እኮ ፈረንሳውያን ውሃ ሳይነካ ወንዝ እንሻገር አመት ድረስ ማይታጠቡ ነበር። የሙስሊሞች የዛኔ ምጥቀት ነበር። እና ስፔን ላይ ኢብኑ ሐዝም ሐሲዶቹ ምላሰኛ ሰዎች አንድን ሳሊህ ነጋዴ በምላሳቸው ያሳበዱ መሆኑን ሙጠልሰም በሚል ኪታባቸው ይናገራሉ። ሰውየው ነጭ ጥምጣም እንደዚህ ጠቅልለዋል።
ጥሩ ነጋዴ ነው ሐሰዱት ምቀኛ ሆኖ ملاس መጥቶ ነው እና አንዱ መጣና ማሻአላ ያምርብሃል አለ مرحبا አለውና ጥምጣመ ግን ጥቁር ነው አለ ይሄ ትላልቅ ዑለማዎቹ ምሁሮቹ ዘመኖቹ መጻፉ አይ አይ ጥምጣሜ እኮ ነጭ ነው አለ አይ ጥምጣሙካ ጥቁር ነው ነገር ግን ያምርብሃል ማሻአላ ብሎት ሄደ ሌላኛው በረከቀ መንገድ ነው እንግዲህ የተቀናጁ የተነጋገሩ እንዳይመስ ቆይቶ ሌላው ደግሞ መጣና ማሻአላ በጣም አምሮብሃል ንግድ እንዴ ነው አለውና ልብስም ያምራል ጥምጣመ ግን ቢጫ ነው አለ አራ ጥምጣሜ ነጭ ነው ሌላኛው ደግሞ መጣና ከቆየ በኋላ ማሻአላ ያምርብሃል አለና ጥምጣምህ ሰማያዊ ነው አለ አራ ነጭ ነው አለ ሌላው መጣና አረንጓዴ ነው አለ አረንጓዴ ነጭ ጥቁር ይላል ሰውየው መጨረሻ ላይ አበደ ይላል ኢብኑ ሐዝም ሙጠልሰም በሚል ኪታባቸው ላይ ለሰዎች ምላስ ክብደት ማለት የሰው ልጅ ምላሱ ከባድ ነው ነገር ግን በተቻለ መጠን እንዲህ ከሚያወሩ ሰዎች ገለል በለን ቀደም ዶክተር ዙበይር ዳሎ ከሳሊሆች ነዋል ከደጋጎች ነዋል ኡዝረኛ ሆኖ ዓለምን የቀየሩ ስንትና ስንት ሰዎች አሉ። ወላሂ ላዚም አብዱል ገኒ በድንገት ስለጠየቀኝ እንጂ እነ ትርሚዚ እና ትርሚዚውን መጨረሻ እድሜያቸው ላይ አይነ ስውር ነበሩ። አይነ ስውር ሆኖ ሐፊዝል ቁርአን ሆኖ ሰዎች አሉ። በጣም ይገርሙ። ብዙ ለውጥ ያመጡ ሰዎች አሉ። ስለዚህ የተለያየ ነገር ስላለባቸው ሞራላቸው መነካት የለባቸው ከሳሊሆቹ መገናኘት አለባቸው ከሳሊሆቹ መዋል ትልቅ ነገር ነው ንዴትን ለማብዛት አለባቸው። በሆነ ባል ሆኖ አንዳንድ ሰው ምላሱ መርዝም ይተፋል። ኢማሙ ሻፊ ረህመቱላህ አለይህ ምላስን አለግባብ ካላሰርከው አደጋ ነው ይላል። ምላስ አደጋ ነው። ምላስ ትልቅ ተራራዎች ብትወጥ ሰውነት ይደክማል፣ ምላስ ግን አይደክም። ቁልቁል ብትሄድ ሰውነት ይዝላል፣ ምላስ አይደክም። ለማንቀሳቀስ በጣም ቀላል ነው። ዘውናይ በቀን እስከ 48000 ቃላት ይናገራል መስል ምላስ ራሱ። ለምንድን ነው ሁለት ጆሮ ሁለት አፍንጫ ያለ ለምላስ እንደተደረገው ሲባል አደገኛ ነው። አንዱ ምላሱን ካላልቻል ነው ሁለት ከተደረገው ማን ይችላል? ስለዚህ ሰዎች ለሚናገሩት መቆጣጠር ራስን ነብዩ ሰለላሁ ዐለይሂ ወሰለም ለይሰ ሸዲዱ ቢሱራ ጠንካራ የሚባለው ወንድሙን ታግሎ ያጣራ አይደለም። ኢነመ ሸዲዱ ማን ይምልኩ ነፍሰሁ عند الغضب በቁጣ ጊዜ ራሱን ይቆጣጠር ወደ አላህ ተውበት ማድረግ ደሙ ዱዓ ማድረግ ሰደቃ ማድረግ ይሄ ሁሉ አንድ ነገር ነው። ተስፋ መቁረጥ የለባቸውም ላለው HIV ማለባቸው ሌላም በሽታ ያለባቸው ሰዎች በአላህ ላይ ተስፋ ይቆረጡ። ሌላው ስንትና ስንት በጣም አሁን ቀድም ያለው ነገር የታመም ይያለ የቁሉ شاعر عليك بتقوى الله ان كنت غافلا ياتيك بالارزاق من حيث لا تدري فكيف تخاف الفقر فالله رازقا فقرزق الطير والحوت في البحر وتزود من التقوى فانك لا تدري اذا جن عليك الليل هل تعيش للفجر فكم من صحيح مات من غير عله وكم من سقيم عاش حين من الدهر لا አንዚ ቦታ ላይ ሌላ ግዝም ለምን እንፈሰራለ ስንትና ስንት የታመመ ይያለ ጤነኛው በድንገት ወጣል ፈከሚን ሳሂሂን ማተሚ غير ኢላ ታመመ ሰይባል ወከሚን ሰቂሚን አሻሂደ ሚነ ደህሪ ስንትና ስንት ታመ ብዙ አመታት ይኖር ወከሚን ፈታ ዩንሲ ወይስቢኩ ዳሂካን ወአክፋኑ ፊል ገይብ ተሰጁሁ ላ ይድሪ ወከሚን ፈታቲን ከአንሃ ሌለቱል ቀድር አስባሐት ኢላ ሉሁዲ ልቀብሪ ወከም ማን አሻ አልፈን ወአልፈይን فلا بد من يوم يسير الى القبر جزي الله ويس بابرا روكباني فكم من سهين كملوا ليلا جزي ملون على بطان تلك ميقرم يقتلنا سنتنا سنت طيننا ماتنين غير علا الى يالا من المكنات يموت ماتا نبر اخير الزمان موت يبسال يتاممو يالكون سنتنا سنت طيننا سايتامم يموت على وكم من سقي من عاشحين من الدهر على ስንትና ስንት ደግሞ የታመመ ብዙ አመት ይኖራል። የታመመ ማለት ይሞታል ማለት ነው። በአላህ ላይ ተስፋ አይምሩ የትላይ ነገሮችን ስለሚቀበል መጥፎ ነገሮችን ሲያሳየው ተስፋ ማድረግ አለበት ይላል። ስንትና ስንት ወጣታል እንደፈለገ ሚንደቀደቅ ከበስተጀርባው ግን ሚገነዝበት ከፈን እየተሰራለት ነው ይላል። ስንትና ስንት ቆንጆ አለች እንደ ሌለተል ቀድር ሌለተል ቀድር ያምራል በአካል ባነው ሌለተል ቀድር ማን ነው ይወዳል አይደል? اللهم وفقنا ሌለተል ቀድር እንደዛ ያማረች ሳታስቡ ወደ ቀብር ገባሽ። ስለዚህ ነው ወጣት ነኝና ማለት የለበት ሁሉ ፈርቀኝ የሚከታተል የወንድም የሴት ወደ አላህ መመለስ ተውበት ማድረግ አለበት ይላል። ስንትና ስንት አንደመት አንድ ሺህ ይኖር ሁለት ሺህ ይኖር ፈላ ቡደሚ ዮሚን ይስሩ الى القبر አንድ ቀን ወደ ቀብር መሄድ ስለማይቀር ወተዘወድ من التقوى فانك لا تدري اذا جن عليك الليل هل تعيش الى الفجر ሰው ተቋን ስንቅ ማድረግ አለበት። ተቋ ማለት ራስዎን ቻለ ርእስ ነው። አላህን መፍራት የታመሙ ሰዎች ደግሞ ይበልጥ ወደ አላህ መቅረብ ኢማሙ ሻፊም ነው ረህመቱላህ አለይህ
ولما ضاق قلبي ولما قسى قلبي وضاقت مذاهبي رجعت الرجع عندك سلما ልቤ መድረክ ሲታመም ይሄን ግጥም ገጠሙት በመታመምበት ጊዜ ባንተ ላይ ተስፋ ማድረግን ሱለማርኩስ ሱለሙትርድቃ መሰራራርኩስ የምትቀት መሰራራርኩት ወንጀል ይተካበደኝ ተአዘመኒ ዘምቢ የኔ ወንጀል ሲካበደኝ ተጫነኝ ብዛቱ ታይ ካንተ አፍ ይቅር ባይነት ግን ሳነጻጽረው ካን አፉ ከአዘማ ያንተ ይቅር ባይነት ከምንም ይበልጣል ስለዚህ ሶኖ ይበልጥ ሲታመናሉ ለማወቻችን በአላህ ላይ ረጃው መጽመር አለበት አሉ። ሌላ ጊዜ አልሙእሚን የጥሩ ቢጃህን ሁለት ክንፍ ነው ይበራው ጀናህ አልኸፍ ጀናህ አልረጃ በአላህ ላይ ከጅላል በሌላ በኩል ይፈራል ይጠነቀቃል። ሲታመም ግን ረጃው ተስፋው መጽመር አለበት አሉ ብዙ ዑለማዎች። የታመሰው በአላህ ላይ ደግሞ አይምረኛል አላህ ይምረው አሉ ረሱላህ። እኔ ጠፎኝ ወንጀሌ ካለ ወይ ዱዓ ሲያደርግ አንዳንዴ ሁልጊዜ እንትን የሚታያቸው ሰዎች አሉ ሐዘን ሐዘን ብቻ የሚታያቸው ሰዎች አሉ። አዛብ አዛብ ብቻ የሚታያቸው አሉ። ጀሀነም ጀሀነም ብቻ የሚታያቸው ሰዎች አሉ። ይሄ ግን ሆነ አንዳንዱ ደግሞ ለሀብታም ለጥሩ ሰው ረህመት ረህመቱ ነው መግፊራ መግፊራ ነው። ለፈረደበት ደሀ ደግሞ ጀሀነም ጀሀነም አዛብ አዛብ ያረዳል። የሰው ልጅ በአላህ ላይ በይነል ኸውፍ ወረጃ መከጀል አለበት። ሲታመም ደግሞ ረጃው መጨመር አለበት። በአላህ ላይ ይምረኛል ማለት አለበት። እንዶም ራስን ጠፎ ማለት ይልብት ነው ረሱላህ። ሰዎችን ዳዋ ሲያደርግ ጠፎ ያለ ራሱ ጠፎ ለተ ለትርጉም አለ ይላል። አንድ ተስፋ አስቆርጣቸዋል በቃ ጠፎ ተስፋ ቆር ሊያው በአላህ Subhanahu Wa Ta'ala ስልጣን ላይ ጣልቃ ገብቷል። መፍታታ ለመፍታታቸው ያቆማል አላህ ነው። ስለዚህ በአላህ ላይ ይበልጥ ተስፋቸው መለምለም አለባቸው። ዱዓ ማድረግ አለባቸው። ከመከም አላህ ሁን እንትናችን ላይ ጻፈው ታሞይ በጣም ከዚህ በላይ ከባድ በሽታ አለው እንደ ካሰረኝ አሁን ጫገል ላይ በቅርቡ ከአሜሪካ ጓደኛ ይመጡ والله በጣም ይገር አላህ ላይ ተስፋ ካለ ሰደቃ ካለ ዱዓ ካለ ወደ አላህ ማልቀስ ካለ ህመሙን ሊያስወግደው ይችላል። ግን ይህ ሲባል ሰበቡ ዳርም በሌላ በኩል ደግሞ ወንጀል ማራገፍ ወደ አላህ መቃረብ ነው ማለት ነው። ይሄን ሰፊ ነው ተናገሩት። ስለዚህ አጠቃላይ ያወራንባቸውን ሐሳቦች ስንሰበስባቸው ያው መድሎና ምግለል ላይ ትኩረት አድርገን ያወራነው ማህበረሰቡ አጠቃላይ በማንኛውም ነገር ላይ ሰዎች ሲጎዱም የሆነ ጊዜ ስባቸው መቅረብ አለበት አለማግለል አለበት። እኩል ሳይሆን ተጨማሪ ነገር መስጠት አለበት። እኩል ትሪት ሳይሆን የተሻለ ነገር በመስጠት ሰዎቹ ደስተኛ እንዲሆኑ ማድረግ አለበት ነው። ይሄንን ግን ማያርጉ የማህበረሰብ ክፍሎች የሆነው ሰዎች ቢገጥሟቸው ሰዎች ደግሞ ተጠቂዎች ራሳቸውን ማጠንከርና ያንን አልፎ መውጣት አለባቸው። በስተመጨረሻም ተስተርፍት ነው ተተለ لا تقنطوا من رحمة الله الله رمت رحمة تصبع تقوطي بارال لا من ما ينتمتن كل مدارد قرآن لأنت زي بلوات المسلمين بزي الله مالك الله بذكر يكين نورا بذكر عمنا انكارقل الله رحمة كفتنه فالذابة الرفا بس هين سمسل ما تعلمه ቀን በቀን ሳይንሱ የተሻሻለ የተስተካከለ አዳዲስ ነገሮች እየመጡ ነው የሚሄዱት በየጊዜው ማለት ነው። እና የኤችአይቪ መድኃኒት ሊገኝ ይችላል። ሰው ኤችአይቪ አለኝ ብሎ ዛሬ ተስፋ ቆርጦ ማሁን ስቴጅ ፎር እንዳለው ውስጥ ገብቶ ከተስፋ መቁረጥ ብቻ ወደዛ መግባት የለበትም። ምክንያቱም ኤኒ ታይም ምንም ሰዓት ላይ መድኃኒቶች እኮ ባንድ አይደለም የተፈረፈረቁት እስከዛሬ ድረስ ጊዜ ወስዱ ጊዜ ወስዱ መድኃኒታቸው የተገኙ እንትኖች አሉ በሽታዎች አሉ። እና ኤችአይቪ ምንም ያላ ባለው እንትንም ሰበብ አድርጎ መድኃኒቱ ዛሬም ነገም እዛም ተስፋ በማድረግ መድኃኒታቸውን በትክክል እየወሰዱ እስከ መጨረሻው ደግሞ ሳይንሱም መፍትሄ እስካመጣ ድረስ በሶብር ስራቸውን ደግሞ ለማንኛውም ሰው መስራት ይችላሉ። ለማንኛውም ሰው መንቀሳቀስ ይችላሉ። ምንም ይጎላቸው ነገር የለም። እሱን እየሰሩ መፍትሄም ከአላህ ዘንድ እና ተቀናጥቶ ለማህበረሰብ ይችላሉ ብሎ ስራት ፈልጋል። ሸራሰዲህ ኢብራሂምና ዶክተር ዙቤር እዚህ ድረስ መጣችሁ በእነዚህ ሁለት ርዕሶች
መድሎና መግለል ማግለልና መድሎ ዙሪያ ላይ አጠቃላይ ሰፋ ያለ ከሸሪዓውም ከሳይንሱ የሆነ ለሰጣችሁን ትንተና በጣም እናመሰግናለን። አላህ ይስጥልን። ውድና የተከበራችሁ ተመልካቾቻችን እንግዲህ በመድሎና መግለል ዙሪያ ላይ ከዶክተር ዙቤርና ከሼህ ነስረዲን ጋር የነበረን ቆይታ ይመስላል። ከቀሪ የሀሪማ ፕሮግራም ከቀሪ የሀሪማ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።